የፈለገውን ከዛ በኋላ ነው። አይዞ እንግዲህ እግዚአብሔር ምሕረቱን ይላክል። የተያዘው ፕሮግራም በተያዘበት ምክንያቱም ካንተ ጋር ያወራን አብርሽ የሚገርም የህዝብ ፍቅር ያለው ሰው ነው። እግዚአብሔር ምሕረቱን ይልክለት ጸሎቴ ነው ሚል ብዙ መልእክቶች እየመጡ ነውና እንግዲህ ቦታው ላይ ለባብሰ እየገባህ ከሆነ ምናልባት ባላገሩ አይደለም ቴሌቪዥንም ላይ አብርሃም በዊልቸር ወይም ደግሞ እንደተፈለገው አክቲቭ ሆኖ ባታዩት ወገቡ ላይ በደረሰበት መጠነኛ ህመም እንደ ልብ መንቀሳቀስ ስላልቻለ ነው ይሄንን ተመልካቹም እንዲያቀ ነው አስቀድመን ምንናገረው። ከዛ ውጪ እንግዲህ እንዳይደረባበሽ ቀድሞ በቃ ያለው ሁኔታ ነው ቴሌቪዥን ነው የሚታይ ነገር ነው መደበቅ ከባድ ነው። ስለዚህ መደበቅ ምንድነው ብዙ ጊዜ ሰው እንዳያስብ ነው በቃ የተወሰነ ይፈልገ ቢሆን ሰው ኢትዮጵያውያኖች ነን እኛ በጣም ተፋቅረን የምንኖር ህዝቦች ነን አንዳችን ለአንዳችን ላይ ጉዳት አንወድም። ሌላው ዓለም እኮ እንደኛም አይደለም ብለን ለሀገራችን የተለየ ነገር እንዲኖረን የሚያደርገን ይሄ ነው። አይ ኖ እኔ አሁን በዚህ ሰዓት ሰው እንደሚሰማው አውቀዋለሁ በራሴ እና እሱ ስሜት ሰው እንዲሰማው አልፈልግም። እሱ መልሶ ሆነ ይሰማኛል እሱ ነገር ነው እንጂ ፔን ምንም ማለት አይደለም። ሁሉም ሰው ነው ያጋጥማለው መቼም ሰው ነን ያጋጥመናል እንታመማለን እንድናለን ግጥምጥሞሽ ነው አሁን ማለት እንደምናለበት ከሮብለት ቢሆን ሐሙስለት ቢሆን እኮ እኛም አናወራውም ነበር። ከዛ በኋላ ደግሞ መጠነኛ ስለሆነ በክብና ባለማያችና በእግዚአብሔር ዳታ ተሽሎ ደግሞ ቆመት ሄዳለ። ያን ያል ትልቅ ነው ማለትም ግን ነገሩ ተገጣጠመና አሁን ህክምናውን ከመተወስድ ቦታው ላይ መገኘት ያለበት የሰርግለት እንደመታመም አይነት ስሜት ነውና እንደምን ሟጥ አርገ honestly አሰብኩት እንደሱ ሁሉ አሰብኩት በቃ ሰው ሰርጉ ላይ እንደዚህ አይነት ታሪክ ሰርጉ ላይ ሰው ታሞ ሰርጉ ምንት ነው የሚሆነው ሁሉ ነገር ይቋረጣል ምንድነው የሚደረገው ሁሉ ያልኩት ይሄኛው ገባ ኦኬ እኔ በስካይፕ እኮ ላደርገው ይችላልው በደንብ እንትን ቢሆን ቤቴም ሆኜ ቁጭ ብያይቼ በቃ ምኞቴን መግለጽ ይችላልው ወደም ከፋም እንኳን ነገር ከሄደ ምናምን ግን አይዞ ምንም ነገር ሁኔታውን መቀበል ሁልጊዜ የተፈጠረው ነገር ይዞ መሄድ ነው በቃ ነገሮች በመክንያት ነው ይሄ ነገር መሆን አለበት በቃ የተጻፈ ነው። አንተ ግን ካሁን በኋላ በሚኖርህ ነገር ውስጥ ለሥራ የምትሰጠው ነገር አለ ለራስ ለጤንነት የምትሰጠው ነገር አለ ያው ስትረሱም ብዙ ነገሮችን አንተ ለመስራት በቃ ብዙ ሰዓትህን እኔ አቀሃለሁ ለሊት አለህ ጧት አለህ የበቂ እንቅልፍ ያለ ማግኔቱም ነገር አለ ብዙ ነገሮች አሉ። በዚህ አጋጣሚ ደግሞ ለራስህም ነገርው ማረፍ አለብህ አንተ ጤና ስትሆን ነው ነገሮች ሁሉ መሆን የሚችሉት አብርሃም እና ይሄ ምክሬ ነው እንግዲህ መስማት አለብህ ደግሞ ታላቅ ሲመክር በተለይ ደግሞ አግብቷል አሁን ምክሩ መስማት አለብህ አብርሽ አሁን ግን አመለ ለመጀመሪያ ጊዜ ታሪክ ደስ አላለ ደስ እንዲል ብዬ ነው አሁን ሲሆን እንዳት ያገባ በቃ ያንዴ ነው የሚያምነው አሁን አመነ በስነ ስርዓት። ሌላው ግን የነ ዘውዲ ኢንቱ ዘ ናይት ይም አለ ሳውንድ ቼክ ሲያርጉ ነበር አባቱ አቶ ሀብቴ አዋሎምም ይዘፍናል። አዎ አቶ ሀብቴ አዋሎምም ተጋባዥ ነው። አክቹሊ በአጋጣሚ ያው ተጋባዥ እንግዳ ሆና እንድትሰራ መጀመሪያ ዘውዲ ነው ዘውዲ አዋሎም እሷን ነበረ እሷ ኢንቱ ዘ ናይትንም እኔ ሰራሁላት ዘፈን ስለሆነም በኮንቪክት ሚዚክም ደግሞ በኢንትሪክ የሮዚና የኤካን በሆኑት ካምፓኒ በሬከርድ ካምፓኒ በእነሱ ነው ሳይን ተደርጋ ስሰራው ዘፈኑንም የሰራችው በዛ ነው። ስለዚህ ይህን ሁሉ በማስተባበር ና ስታይድል ዙሪያ ብዙ ነገር አብረን በፊት ስናወራ ስለነበር ቦታው ላይ ተጋባዥ ሆና መምጣቷ እሱ ነው። ከዛ በኋላ ግን በአጋጣሚ ማናጀሯም ነው ደግሞ እና የሚችላል መሰለኝ ነበር ነገርሻጠኝ እንደዚህ ቱ ግን ቤተሰቦች እናቷም አባቷም በአጋጣሚ ደግሞ እሷ ናቸው እስከመጡ ድረስ በጣም ታዋቂ የነበረ ድምፃዊ ነው። በጣም ደስ የሚል ሰው ነው በብዙ ነገር ለልጁም ደግሞ እንደ ማናጀርም ነው። ስለዚህ በዚህ አጋጣሚ ተገኝቶ እሱ ደግሞ የራሱ የድሮ ተጫውቶታል እንደ ቢራቢሮ የሚለውን ዘፈን ድሮ ተጫውቶታል። ከዛ እሱን ለማቅረብ ተዘጋጅቷል ሳውንድ ቼክ ላይ አድርጓል። እሱንም የኦሪጂናል ዘፋኙን እንሰማለን ደስ ይላል። ስለዚህ የተያዘለት ነገር ሁሉም በፕሮግራሙ መሰረት ነው። አንዳንዶች የኢትዮጵያ ቴሌቪዥን እያሳየን አይደለምና ስንት ሰዓት ላይ ይጀምራል ላይቭ ማሰራጨቱን የሚል ጥያቄ አቀርበዋል። መታቀው ነገር ካለ ነገርም በዚህ አጋጣሚ አብርሃም ምን አልከኝ እንደገና በድጋሚ ይቅርታ። ኢትዮጵያ ቴሌቪዥን እያሳየን አይደለም ላይቭ አልተጀመረም ስንት ሰዓት ነው የሚጀምረው? 9 ሰዓት ነው የሚጀምረው ምናልባት 9 ሰዓት ካስተር ሊሆን ይችላል ከተጣለ 9 ሰዓት ላይ ይጀምራል። ስለዚህ ፕሮግራሙን እኛ የሚያደርግ ነው በሁለት ነው የከፈልነው ላይቭ ከመሰራጨቱ በፊት የሚቀርብ
አለ ከዛ ልክ አየር ላይ ሲሆን ፕሮግራሙ ደግሞ ሙሉ ይጀምራል ስለዚህ ልክ ከዛን ሰዓት ጀምሮ መጠበቁ አብርሃም ወልዴ እንግዲህ እግዚአብሔር ምሕረቱን ይላክል ብዙዎች የጻፉ ነው በ8101 የደወሉም ነው ዲጄናት እየነገረኝ ነው በጸሎት እናስባለን አይዞ የከፋ ለመሆኑ ደግሞ አጽናንቶናል ዛሬ ደግሞ ማሰማቱን በጣም የፈለኩት እሱ ነው ብዙ ጊዜ ገባ የኛ የሁላችንም የኢትዮጵያን ችግር ገባ በጣም ነው የምንቆጣው በጣም ነው የሚሰማን የሆነ ነገር በጣም ነው እንትና ከክፋት አይደለም አንዳንዴ ወሬዎች ወደው መጥፎ የሚሄዱት ገሌ ሞተ ተብሎ ከሚወራ ከክፋትም አይደለም በጣም ከመጨነቅ አንድ ሰው ያነ ሌላ ሰው በጣም ከመደንገጥ ያባብሰዋል እንጂ ደስ ብሎት የሚያወራው ማንም የለም ስለዚህ ከዛ አንጻር እንደዚህ በቃ መስማቱ ጥሩ ነው እኔ ምንም በቃ እንደዚህ አሁን እንደማወራው ቁጭ ብዬ ከመጨረሻው ድረስ መዳኘት እችላለሁ መኖር እችላለሁ ግን ስገባ ሰው ለሚያይን ሰው እንዳይደነግጥ ነው እንግዲህ ትሞን ያለበት thank you so much ሁሉንም እንኳን ለመስቀል በዓል በሰላም አደረሳችሁ እላለሁ እንግዲህ ዘመኑ ደግሞ የውጤት የፍሬ እንዲሆንልን ለሁላችንም እመኛለሁ የሰላም የብልጽግና የጤና እንግዲህ እንዲሆን በሰላም የተጀመረው የባላገሩ አይደለም እንግዲህ በሰላም ይጠናቀቅበትን አንተም ደግሞ የሥራን ፍሬ የምታይበትን ነገሮች አሁን እኛ በመናቀው አንተ ላይ ደረሰው ነገር የወገብ ህመሟም መፍትሄ አግኝታ ቆመ ሄደ ሴሌብሬት እናረጋግበትን እናፍቃለንና ብዙዎች ይያሉ ነው አይዞ ሁሉም ነገር ለበጎ ነው ስለዚህ ውድድሩን በቀጣ ስንመለከት ምናልባት አብርሃም ተደግፎ ቢገባ ወይ እንደ ቀድሞ ባይሆን ባይንቀሳቀሳው የስሜት ባይነሳ አዎ የወገበመም ደግሞ እኔም ማቀዋለሁ አጋጥሞኛ አብርሃም ምናልባት ነገር ያለው ለብዙዎችም ስናገር ነበር ካሁን በፊት እንደዚሁ ድንገት አንድ ቀን ጧት ስነሳ መራመዳቃተኛ አብርሃም እና ምንድነው ከዛ በኋላ ማሪ የምትባል ባህላዊ ሐኪም እሷ ጋር ሄጄ ነካነካ አርጋየ ነው ጃፈቱን ነው የተባለው እንግዲህ ምናልባት ከዚህ ውድድር በኋላ ሳይንሳዊውንም ባህላዊውንም ጎን ለጎን እያስከደን ሙሉ ጤና እግዚአብሔርም ይረዳናል ሙሉ ጤና ማጥቶንበት ምንም ምክንያት አይኖርም ብለን እናስባለን እንጸልያለን አይዞ ልቅምነት አለኝ ምንም በቃ ሁሉ ነገር ለመልካም ነው ሁሉ ነገር ለበጎ ነው በጣም መጥፎ አይደለም ስለዚህ ብዙ መጥፎ ነገሮች አሉ ከዛን ጻር ብዙ መጥፎ አይደለም እንደው ሰው እንዳይረበሽ ከማለት እንዲሁ ነው እንጂ ደህና ነኝ ሁለተኛ ስገባም ምናልባት የቴሌቪዥን ተመልካቹ እንዳያይ ቀድሞ ገብቼ ልክ ላይቭ ስርጭቱ በፊት ቀድሞ ለመግባት ነው የሚጠጣደፍ በቃ ሂድ ወደዛው ሂድ ብዙዎች እንግዲህ አላህ ይማርህ ብለውሃል አድማጮች አሜን አመሰግናለሁ በል እንግዲህ አብርሃም መልካም እድል ባባይ ቻው እሺ ቻው ቻው ቴንክ ዩ